ጠቅላይ ሚኒስትሩ ጀምሮ የጓሮ አትክልትና ዶሮ እርባታ ብሎ ትኩረት ባለቤት ሲያገኝ አሁን ድጋፍን አገኘ። እንቁላል የሚጥሉ 250 ዶሮዎች አሉ። ሲወልዱና ወልደው ሲቆዩ ይለያያል የወተት መጠናቸው። በሳይንስ ደረጃ ካየው ግብርና ስራ ብዙ ጊዜ ከከተማ ውጭ ነው የምናወጣው። ተማሪዎች ደግሞ ተደጋጋሚ ነገር ሲሆን የመሰልቸት የመቁነጥነት የመቀበል ችግር ነበረ። ልጆቹ እየነካኩ ደስተኛው ነው እንዲማሩ የተለያየ ግብዓት ድጋፍ ተደርጎለት ኦልሞስት ከሁለት ሚሊዮን ብር በላይ ድጋፍ ነው ያገኘው። የታካሚ ሳትስፋክሽን ወይም እርካታ ከዚህ በፊት 66 70 ዘሎ 90 ቤት አይገባም ነበር። አሁን ላይ የነበረው የአገልግሎት አሰጣጡ ለተቋሙ ምስጋናውን እያቀረበ የሚሄድበት ሁኔታ ነው ያለው። አቅም ለሌላቸው ቤታቸውን መጠገን ወይም ማስተካከል ላልቻሉ ዜጎች ሊሰራላቸው የማድረግ ስራ ተሰርቷል። ኢትዮጵያ ያሏትን ጸጋዎችና እምቅ ሀብቶች ተጠቅማ ኢኮኖሚዋን ለማሳደግ በርካታ ተግባራትን እያከናወነች ትገኛለች። በግብርናው ዘርፍ ከዚህ በፊት ያልተሞከሩ ስራዎች እየተሰሩም ነው። ከአንድ አመት በፊት በሀገር አቀፍ ደረጃ በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የሌማት ትሩፋት መርሃ ግብር አንዱ ማሳያ ነው። የመርሃ ግብሩ ዓላማ ኢትዮጵያ የምግብ ዋስትናዋን እንድታረጋግጥ ማስቻል ነው። በተለይ ስጋ፣ ዶሮ፣ እንቁላል፣ ማርና ወተት የቅንጦት ምግብ ሳይሆኑ ትርፍ ምርት ሆነው እንዲገኙ ማድረግ ነው። የመርሃ ግብሩን ዓላማ የተረዱት አቶ ፍቃዱ በቀለ ባላቸው ጠባብ ቦታ ላይ የእንቁላል ዶሮዎችን ማርባት ጀመሩ። ወደዚህ ስራ የገባሁት ክቡር ጠቅላይ ሚኒስትሩ ባነሱት በዚህ በልማት ትሩፋት በማበረታቻ ሲደረግ በየአካባቢው ላይ አየሁ። በየወረዳው ከተማ ግብርና ጽሕፈት ቤት በየወረዳው ዶሮዎች ምናምን ሲሰጥ አየሁ። ለምን እኔ አልሰራ ብለስ በግሌ የሚል ነገር ተነሳሳውና በዛ መሰረት ከብድርና ቁጠባ ጋር ተነጋግሬ ወደዚህ ተግባር በቀጥታ ገባሁ። ከክፍለ ሀገር እንደዚሁ የአበሻ ዶሮች ትንሽ ዶሮች አንድ ሶስት ዶሮች ይዤ መጣሁና ያው ብሉ ምናምን እንደዚህ እንደ እንትን ነው። ያው መንገድ መሪ ናቸው እንጂ እርባታ ላይ እንገባበታለን ብለን አይደለም። ግን የክፍለ ሀገር ልጆች እንደመሆናችን መጠን እነዚያን ዶሮች አምጠን ማስፈልፈል ጀመርን። ግቢ ሰፊ ግቢ ነበር እዛ የነበርንበትና አስፈለፈልንንና ያንን ወደ ሶስቱ ወደ 67 ደረሱ። ያን ሲያዩ ድንገት እንደዚህ የከተማ ግብርና ባለሙያዎች ቤት ለቤት ሲዞሩ ያን መጠው ሲጠይቁ አይ ሁለተኛ እዚህ እንትን እንዳደርሱብኝ ኪሳራ ላይ ነው የጣላችሁ እንደዚህ እንደዚህ አድርገን በወቅቱ ትንሽ ችግር ገጥሞኝ ነበርና አሁን ስላቸው ምንድን ነው ባለሙያ ይዘህ አልገዛህም ምናምን አለ። ባለሙያ ይዤ አልገዛሁም፣ በደላላ ነው የገዛው። እንደዚህ በሰው ነው እንትን ብለን ብቻ ከቱ መሆናቸውን ነው ያየን እንጂ እንደዚህ እንትን አላልንም አልሁኝ። ከዛ ዶሮዎቹን እንደዚህ ሲያዩቸው በጣም ደስ አላቸው። መቶ 40 ገድማ ዶሮ ናቸው የጀመርኩት። ስጀምር ብድርና ቁጠባ ነው፣ የአራዳ ክፍለ ከተማ ብድርና ቁጠባ። ከዛ ተበድሬ ነው 800 ሺህ ብር ተበደርኩ። ያንን ተበድሬ ወደዚህ ተግባር ገባሁ እና አሁን 250 አሁን በቀጥታ እንቁላል የሚጥሉ 250 ዶሮዎች አሉ። አሁን ደግሞ ሰሞኑን ሁለተኛ ወራቸውን የያዙ ጫጩቶች ቢገቡ አሉ። ከጠቅላይ ሚኒስትሩ ጀምሮ የጓሮ አትክልትና ዶሮ እርባታ ብሎ ትኩረት ባለቤት ሲያገኝ አሁን ድጋፉን አገኘ። ከዚህ በፊት እንደዚህ አይነት ነገር ቢኖር ባለቤት አግኝቶ ቢሆን እስካሁን ድረስ እኛ አይደለም ከዚህ ሌላ ትልቅ የምንሰማቸው ላይ እንደርስ ነበር። የከተማ ግብርና በከተማ ውስጥ በአነስተኛ ቦታ ላይ ለምግብነት ሊውሉ የሚችሉ እጽዋትን የማልማት፣ እንስሳትን የማርባት፣ የግብርና ምርት ውጤቶችን የማቀነባበርና ለተጠቃሚዎች የማቅረብ ስራን የሚያካትት ነው። የአራዳ ክፍለ ከተማ በመዲናዋ እምብርት ላይ የሚገኝ ክፍለ ከተማ ነው።
በአስሩ ወረዳዎች ባሉ አነስተኛ ቦታዎች ላይ የከተማ ግብርና ላይ የተሰማሩ ሰዎችን ድጋፍና ክትትል ያደርጋል። በሳምንት ውስጥ 3 ጊዜ 2 ጊዜ ይመጣል። የወረዳው ከተማ ግብርና ይመጣል። የክፍለ ከተማ ግብርና ህክምና የሚሰጥ በዳይት ብራብ የሚሰጥ ልጅ እሱ ነው። ከኛ ያውቀቱ ብዙ ስለሌለ እነሱ መጥተው ነው የሚሰጡት። እና በሳምንት ውስጥ ወይ ወረዳው ወይ ክፍለ ከተማ ይመጣል። ያ ያል ማለት ነው። እና ጥሩን ቅስቀሳ ያደርጋል። ድጋፉም ተከፍተኛ ነው። አንድ ከብት ነው እና ሴት ነው የወለደችው መጀመሪያ ማለት ነው። ከዛ ሴት እየወለዱ ሞላ ቤቱ ማለት ነው። ሞልቶ ቤቱ ግን ያው መቀነስ ነበረበት የቦታ ችግር ስለነበር ይቀነሳሉ። አሁን 4 እስከ 6ም ነበር ግን በቦታ ችግር ይወጣሉ። አሁን የሚችለው ይሄ ስለሆነ ይሄንን ነው ምን ይዘው አሁን 4 ከብቶች ናቸው ላሞች ያሉት። እርኩዝ 2 አለ 2 ደግሞ ያው እርኩዝ ያልሆኑ አሉ ማለት ነው። ሲወልዱና ወልደው ሲቆዩ ይለያያል የወተት መጠናቸው ማለት ነው። አሁን እንደተወለዱ 3 ወር እስከ 20 እስከ 22 በአንድ ከብት ታገኛለህ ማለት ነው። ከዛ ከ3 ወር በኋላ እየቀነሱ ይመጣሉ። በወቅቱ ደግሞ ያው ተጠቅተው ምርት ሲያመጡ ይተካል ማለት ነው። ስለዚህ በአማካይ ያው አንድ አይደለም ገቢው ማለት ነው። መጀመሪያ 3 4 ወርና ከዛ በኋላ ያለው እየቀነሰ ይመጣል። ስለዚህ አሁን መጠነኛ ከነዚህ ሁሉ አንድ 50 60 50 ሊትር ያህል ይገኛል። እርጉዝም ናቸው ያቆማሉ። የ90 ቀን ስራዎቻችን 2015 ሳይንሱን ስታነሳው እንዲህ በሳይንስ ደረጃ ካየው ግብርናን ስራ ብዙ ጊዜ ከከተማ ውጭ ነው የምናወጣው። የግብርና ስራ ፕሮፐርሊ የሚሰራው ሰፊ መሬት ላይ በርግጥም ነው፣ ግን ከተማ ላይ እንዴት እንደሚሰራ ያሳለፍናቸው አመታቶች በተግባር በተጨባጭ ማየት ችለናል። ህዝብ መመስከር ችሏል። ለምሳሌ ከግብርና ስራዎች የተወሰኑት ፓኬጆች ብናነሳ ባለች ውስን ቦታ የዶሮ ተጠቃሚ መሆን ትችላለህ። ልጆችህን እንቁላል መመገብ ትችላለህ። አካባቢ ጠንካራ ሰራተኛ፣ ጠንካራ ወጣት፣ ጠንካራ ስራው ገብቶ ከሰራህ አካባቢ ያለውን የማህበረሰብ ችግር እስከነ ችግሩም ቢሆን ትፈታለህ። ይህን እዚህ ክፍለ ከተማ ላይ አይተናል። በአራዳ ክፍለ ከተማ 22 ቅድመ አንደኛና አንደኛ ደረጃ፣ 7 ሁለተኛ ደረጃና 1 ቅድመ አንደኛ ደረጃ ትምህርት ቤቶች አሉ። ክፍለ ከተማው በእነዚህ ትምህርት ቤቶች ለመማር ማስተማር ስራ አጋዥ የሆኑ የትምህርት መርጃ መሳሪያዎች እንዲሟሉ አድርጓል። ከዚህ በፊት በርካታ ችግሮች ያሉበት ትምህርት ቤት ነው። ከችግሮቿ ስነሳ ለምሳሌ ምቹ የተማሪዎች መማሪያ ሁኔታ አልነበረም። በተለይ ከኬጂው ስንነሳ ኬጂው ላይ ለተማሪዎችም ለወላጆችም ለመምህራንም ምቹ ያልነበረ ትምህርት ቤት ነው። አንደኛ ደረጃውም በተመሳሳይ መልኩ ምቹ የሆነ የትምህርት ነባራዊ ሁኔታ ያልነበረበት ሁኔታ ነው ያለው። ከቅርብ ጊዜ ወዲህ በተለይ ከ2014 ጀምሮ ትምህርት ቤቱ ማህበረሰብ፣ መምህራን፣ ወላጆች፣ ህብረተሰቡ በተሰሩት በተለያየ ስራዎች ትምህርት ቤቱን ሞዴል የማድረግ ስራ ትኩረት አግኝቶ በከተማ አስተዳደሩም እንደዚሁም በክፍለ ከተማ አስተዳደሩም በወረዳውም ትኩረት በማግኘት የተለያዩ ድጋፎችና የተለያዩ ግብአቶችን አግኝቶ አሁን በምታዩት ደረጃ ለውጦች ተገኝቷል። አብዛኛውን ነገር ደረቅ ነበር ትምህርቱ ማለት መምህራኖች ናቸው በገለጻ በብዛትና ተማሪዎች ደግሞ ተደጋጋሚ ነገር ሲሆን የመሰልቸት የመቁነጥነጥ የመቀበል ችግር ነበረ። አሁን ባለው ግን ወዲያ ወዲያ ስለሚቀየርላቸው የተሻለ እና ደስ የሚል ትምህርት አቀባበልም ትምህርት ቤቱን የመውደድ መቅረት አለመፈለግ ማታም ሲሄዱ ብዙም ደስተኛ አይደሉም እዚሁ ቢሆን የሚል እኛም ውሏችን ያማረና ደስተኛ ሆነን ነው እየሰራን ያለ ነው። አሁን ባለው የትምህርት አሰጣጥ ለአጸደ ህጻናት እንግዲህ ብቸኛው እዚህ ወረዳ ላይ በርካታ ቁጥር የያዘ ትምህርት ቤት ነው። ኦልሞስት ወደ 2620 ተማሪዎችን ከደረጃ 1 እስከ ደረጃ 3 ተቀብሎ ያስተምራል። እንግዲህ ከኢሲዲ ጋር ኤርሊ ቻይልድ ዲቨሎፕመንት ፕሮግራም
ከአዲስ አበባ ትምህርት ቢሮ ጋር በመተባበር ምድረግቢውን ምቹ የማድረግ የተለያየ ፕሌይግራውንዶች የመስራት የተለያየ ትምህርት መርጃ መሳሪያዎችን ክፍል ውስጥ በማደራጀት ለነርሰሪ ወይንም ለጀማሪ ተማሪዎች ደግሞ በመንጣፍ ላይ ተማሪዎቹ እንዲማሩ እየነካኩ እንዲማሩ የትምህርት መሰረቱ ያው ኬጂ እንደመሆኑ መሰረት ልጆቹ እየነካኩ ደስተኛ ሆነው እንዲማሩ የተለያየ ግባት ድጋፍ ተደርጎለት ኦልሞስት ከ2 ሚሊዮን ብር በላይ ድጋፍ ነው ያገኘው። ከተማ አስተዳደሩ አሁን ማአት ግባቶች መማር ማስተማሩን የሚያግዙ ትምህርት ቤቱ ምቹ ሁኔታ የሚፈጥሩ ግባቶች ስለተሟሉ ሞዴል ነው። 2015 የመማር ማስተማሩ ሂደት ጤናማ ሆኖ እንዲቀጥል የማድረግ ስራ የሚመለከተ ማህበረሰቡ አመራሩ ባለሙያው ተማሪዎቹ በጋራ በትብብር የተሻለ የትምህርት ዘመን ሆኖ እንዲያልፍ የማድረግ ስራ ተሰርቷል። አንደኛ ደረጃው ላይ ያው በመደመር ትውልድ መጻፍ ሽያጭ የህፃናት መጫወቻ ፕሌይግራውንድ እና ለአንደኛ ደረጃው 3x1 የሆነ ሜዳ ተሰርቶ ለአገልግሎት ብቁ ሆኗል። ይህንን ጠቅላላ ስንደምረው ከፍተኛ ለውጥ ላይ ነው ትምህርት ቤቱ ያለው። ይሄ ለውጥ ደግሞ ተማሪዎች ውጤትና ስነ ምግባር ላይ ቀጥታ ተጽዕኖ ያሳድራል። ምገባ ስርዓታችን ያው ቁርስም ተማሪዎች እዚህ ነው የሚመገቡት፣ ምሳም እዚህ ነው የሚመገቡት። ያው ትንሽ የማስፋፊያ ቦታ ያስፈልገናል። አሁን ዳያችሁት የማብሰያ ቦታ ትንሽ ጥበት ያሳያል እንጂ በተረፈ ምግቡ ምርጥ ነው። ለልጆቹ መምህራኖች አሉ፣ ኮሚቴ የተዋቀሩ 5 ምግቡን ክትትል የሚያደርጉ እንዲሁም የምግብ ቁጥጥር ባለሙያ አለ። ልጆቹ ከመመገባቸው በፊት ምግቡ ተቀምሶ ታይቶ እና ጥሩ መሆኑን ካረጋገጠን በኋላ ለልጆቹ እንዲቀርብ የሚደረገው እና ልጆቹ አሁን የመቅረት የማርፈድ የለም። በቃ ሁሉ ነገር እዚህ የተሟላ ነው። ምንም ይዘው የሚመጡት የለም እና ደስተኛ ሆነው ጤናቸውም ተጠብቆ የጤናን ባለሙያ አለ ቼክ ይደረጋሉ። እንደዚህ ደስተኛውን እየሰራን ያለ ነው። የተማሪ ቢያንስ በቀን ቁርስ፣ ምሳ ትምህርት ቤት ግቢ ላይ ያገኛሉ። ዩኒፎርማቸውን ያገኛሉ፣ ደብተር ያገኛሉ። እነዚህ መሰረታዊ የሚባሉ አንድ ቤተሰብ ሊያሟላቸው የሚገቡ መሰረታዊ ጉዳዮች ናቸው። ኢኮኖሚካሊ ያለው ፋይዳ የእያንዳንዱን የተማሪ ወላጅ ቢያንስ በዚህ ሊያወጣ የሚችለውን ኢኮኖሚ ኮስት ሊያደርግ የነበረውን ገንዘብ እችን ቀዳዳ መሸፈን የቻለ መንግስት ነው። በአራዳ ክፍለ ከተማ ካሉ 11 ጤና ጣቢያዎች ውስጥ የጃንሜዳ ጤና ጣቢያ የህሙማንን የህክምና ጊዜ ለመቆጠብ ያስችላል ያለውን በዘመናዊ ቴክኖሎጂ የተደገፈ አሰራር ከጥቅምት 15 ቀን 2015 ጀምሮ ተግባራዊ አድርጓል። ተቋማችን ከዚህ በፊት የሚጠቀምባቸውን የወረቀት ስራዎች ሙሉ በሙሉ በመንግስት አቅጣጫው መሰረት ወደ ዲጂታላይዝድ መቀየር ችለናል። ያ ማለት ምንድነው? ከዚህ በፊት ማንኛውም ታካሚ የሚታከመው በወረቀት ከአንድ ቦታ ወደ አንድ ቦታ እየሄደለት ነበር። ስለዚህ ያኛው ምን ይፈጥራል? አንደኛ ለወጪ፣ ሁለተኛ ለተለያዩ የህክምና ስህተቶች ምናልባት ሐኪሞች የጽሑፋቸው አይነበብም፣ ካርድ ጠፋ፣ ወጪ ህትመት በአሁኑ ሰዓት በጣም ጨምሯልና ያ ነበር በፊት። አሁን ላይ ግን ካሉት አዲስ አበባ ላይ 101 ጤና ጣቢያዎች የጃንሜዳ ለየት የሚለው ሙሉ በሙሉ የህክምናዎች ከመግቢያ አንስቶ እስከ መውጫ ድረስ ወደ ዲጂታላይዝድ ሆኗል ማለት ነው። ጤና ጣቢያው በዘመናዊ ቴክኖሎጂ የተደገፈ አሰራር መዘርጋቱ የህሙማንን የህክምና እርካታ ከፍ ከማድረግ በተጨማሪ የመድኃኒት ብክነትን ለመቆጣጠር አስችሎታል። የታካሚ ሳትስፋክሽን ወይም እርካታ ከዚህ በፊት 66 70 ዘሎ 90 ቤት አይገባም ነበር። አሁን ላይ ግን በሰራን ኦልሞስት ወደ 96% ላይ ሳትስፋክሽን አግኝተናል። የመድኃኒት ብክነቶችን መቀነስ ይችላል። አላስፈላጊ መድኃኒቶች በውድ ተገዝተው ዌስቴጅ ይሆናሉ። ያ ማለት አውቶሜት ባለመሆኑ የትኛው መድኃኒት ኤክስፓየርድ ሊሆን ነው የትኛው አይሆንም የሚለውን ኢሚዲየትሊ ማየት አንችልም ከዚህ በፊት። አሁን ይሄ ሲስተም ኢምፕሊመንት ከሆነ ወዲህ የትኛው መድኃኒት መቼ ላይ ኤክስፓየርድ ሊሆን ነው፣ የትኛው እጃችን ላይ አለ፣ የትኛው መድኃኒት አሁን ባዘው ስቶር ላይ አለ፣ የትኛው መድኃኒት አሁን ለዚህኛው ታካሚ አለ የሚለውን ኢሚዲየትሊ ማየት እንችላለን።
ባለሙያዎችን ኢፌክቲቭሊ ስራ ላይ ናቸው ወይስ አይደሉም የሚለው ታንጀብል በዳሽቦርድ እናያቸዋለን። ምሳሌ አንድ ጤና ባለሙያ በቀን ውስጥ ምን ያህል ታካሚዎችን አከመ? ምን ህክምናዎችን ሰጠ? ባስፈላጊ ሰዓት within a fraction of seconds ዳታዎቹን አውጥተን እዛ አካባቢ ምናልባት ሌላ ባለሙያ ተጨማሪ የሚያስፈልግና የሰው ኃይል የሚያስፈልግ ከሆነ ኢሚዲየትሊ ሶሉሽን ለመስጠትና ለውሳኔ ለዲሲዥን ያመቸናል። ጤና ላይም ወረቀት አልባ አገልግሎት ለማስጀመር ካሉን ወረዳዎች አሁን ሶስቱን አልቀዋል። ቀጣይ የቀሩት እንዲጀምሩ የማድረግ ስራ ለመስራት ቅድመ ዝግጅት ላይ ነን። ወረቀት አልባ አገልግሎት ሲሰጥ ጊዜን ሴቭ ታረጋለ፣ ሪሶርስን ሴቭ ታረጋለ፣ የተገልጋይን ጊዜ ትቆጥባለ፣ በቀላሉ ኮሙኒኬት ትደራረጋለ፣ አገልግሎቱን የበለጠ ታሳልጣለ። የቸርቸል ጤና ጣቢያ በአዲስ አበባ ካሉ ጤና ጣቢያዎች ውስጥ የጡትና የማህፀን በር ካንሰር ህክምና የሚሰጥበት ብቸኛው ጤና ጣቢያ ነው። ጤና ጣቢያው ህክምናውን ከጥቁር አንበሳ ሆስፒታል ጋር በመተባበር የሚሰጥ ሲሆን በአለም ላይ ያሉ ዘመናዊ መሳሪያዎችም አሉት። ይሄ ክፍል የማህፀን በር ካንሰር ለየታ ምናረግበትና ህክምና ምንሰጥበት ክፍል ነው። እዚህ ውስጥ የምንጠቀምባቸው የተለያዩ መሳሪያዎች አሉ። እንግዲህ እንደዚህ የሚታዩአቸው መሳሪያዎች የማህፀን በር ካንሰርን ለመለየት የሚያገለግሉን ዓለም ላይ የምንጠቀምባቸው ናቸው። ሌላው ለየት የሚያደርገው እኛ ጤና ተቋም ውስጥ ይሄ ማሽን አለ። ሌሎች ጤና ተቋማት ውስጥ የሉም። ከጥቁር አንበሳ ጋር ስለምንሰራ ከማርቲን ሉተር ዩኒቨርሲቲ ያገኘነው ማሽን ነው። የተርማል አብሌሽን ማሽን ይባላል ማለት ነው። ከኛ ጋር የሚሰሩ የጋይኒ ኦንኮሎጂ ዲፓርትመንት የሳብ ስፔሻሊቲ ያላቸው ከፍተኛ ባለሙያዎች አሉ። በዚህ መታከም ያለባቸው ታካሚዎች ሲያጋጥሙ የምናክምበት መሳሪያ ነው። ሌላው ለህክምና የምንጠቀምበት የሊፕ ማሽን የሚባል አለ። እሱ ሊፕ ማሽንም ሌሎች ቦታዎች ላይ የሉም ማለት ነው። ቅድመ ልየታ የተደረገላቸው እናቶች ካንሰር አለ ተብሎ ከታሰበ ወደ ሰርጀሪ ይመጣሉ ማለት ነው። እኛ ጋር እስካሁን የሰራናቸው ሰርጀሪዎች ወደ 124 ሜጀር ሰርጀሪ ሰርተናል ማለት ነው። ይህን ሰርጀሪ የሰራ ነው ከጥቁር አንበሳ ሐኪሞች ጋር በመተባበር ነው ሰርጀሪውን ያደረግነው። ማይነር ኤፍኤንኤ እጢዎች ምናምን ሲኖሩ ደግሞ ወደ ሳምፕል ይወሰዳል ወደ ጥቁር አንበሳ። እነሱን ደግሞ ኦልሞስት ወደ 86 ሰርጀሪ ሰርተናል ማለት ነው። ሌላ የምንጠቀምበት መሳሪያ ይሄ ኮልፖስኮፒ ማሽን ነው። የኮልፖስኮፒ ማሽን በጤና ጣቢያ ደረጃ ማንኛውም ጤና ጣቢያ ላይ የማይገኝ ነው። እንግዲህ ቅድም ያልኩት መመርመሪያዎች ኤችፒቪ ዲኤንኤ ተመርምሮ ውጤታቸው ፖዘቲቭ ሲሆን ለቪአይ ኤሊጅብል ያልሆኑትን ለዛ መስፈርት ማሟሉትን እንትኖች በዚህ የጋይኒ ኦንኮሎጂው ሐኪም የማህፀን በር ላይ ያሉትን የካንሰር እንትኖች የሚመለከትበትና የሚለይበት እንትን ነው ማለት ነው። ስለዚህ በጣም ጠቃሚ እና አስፈላጊ የካንሰር ህክምናውን ከፍ ያለ ደረጃ ላይ ለማድረስ እና እርግጠኛ ሆኖ ለማከም የሚያገለግል ነው። በአራዳ ክፍለ ከተማ የሚሰጠው የወሳኝ ኩነት ምዝገባ አገልግሎት ለማሻሻል እና በነዋሪዎች ዘንድ የነበረውን እንግልት ለመቀነስ በክፍለ ከተማው ባሉ 6 ወረዳዎች ላይ የአሰራር ስርዓት ለውጥ ተደርጓል። ለተወሰነ ጊዜ ተቋርጦ የነበረው የመታወቂያ አገልግሎት አሰጣጡ ፊት ላይ ልክ እንደተፈቀደ ብዙ ሰው ማደስና አዲስ መታወቂያ ፍለጋ የሚመጣ ነዋሪዎቻችን ብዛት በጣም በርካታዎች ነበሩና መጨናነቆች ነበሩ ማለት ነው በጽፈት ቤታችን። አሁን ላይ የባለሙያው አገልግሎቱን ለነዋሪው በተሳለጠ ሁኔታ እየሰጠ የመጣ አገልግሎት ፈላጊ አገልግሎቱን አግኝቶ የሚመለስበት አግባብ ነው ያለውና ጥሩ ነው፣ የተሻለ ነው። ፊት ላይ የነበረ የሲስተም መቆራረጦች በብዛት ይታዩ ነበረ። አሁን ላይ አልፎ አልፎ ቢታዩም የመጣ የአገልግሎት ፈላጊ አገልግሎቱን አግኝቶ ደስ ብሎት ተስተናግዶ የሚሄድበት አግባብ ነው ያለው። አንዳንድ ጊዜ ቀድሞ ወረፋውን ሳይጠብቅ ነዋሪው አገልግሎት ለማግኘት የሚፈልግበት አግባብ ነበረ ማለት ነው። እነሱን በበጎ ፈቃደኛ ወጣቶች፣ በደንብ ማስከበር ባለሙያዎች እንዲሁም
ባለሙያው በራሱ አጀስት ያደረጋ አገልግሎቱን እየሰጠ የነበረበት አግባብ ነው ያለው። አሁን ላይ ግን ሁሉም የአገልግሎቱን ፈልጎ የሚመጣ በቁጥር ይሰጣዋል። በቁጥሩ የሚስተናገድበትና አገልግሎቱን አግንቶ የሚሄድበት አግባብ ነው ያለው ማለት ነው። እዚህ ቀበሌ በተለይ ከሌላ ቦታ በጣም ጥሩ ነው ሰርቪሳቸው። ሁልጊዜ እንድትጉላላ ያረጉም ከሰዓት መሄድ ካለብህ ቀጠሮ ሰጥተው ይሄዳለህ ማለት ይረዱሃል። ጥሩ አገልግሎት ይሰጣሉ። ዲጂታል አዝዤ ነበር፣ ዲጂታሉን በቀኑ ደርሶልኛል። እንትኑንም ደግሞ መሸኛዬንም ደግሞ ኦልሞስት እየጨረሱልኝ ነው። ኦልሞስት 30 ደቂቃ ምናምን ከመጡ እኔ እዚህ ያላገባ ወረቀት ለማሳደስ ነው የመጡት። ሌላም ጊዜ ስመጣ እዚህ ያለው አገልግሎት አሪፍ ነው በጣም በስነ ስርዓት ነው የሚያስተናግዱት። በፊት ሳይታደስ በነበረ ሰዓት ብዙም ሰው የሚበዛ ነበረ ምናምን አገልግሎቱ ብዙም አልነበረም። አሁን ላይ ግን ያለው ነገር አሪፍ ነው። የመጣሁት ትናንትና ነበረ እና ምሳ ሰዓት አካባቢ ስለሆነ የመጣሁት ለዛ ነገ ነኝ ብለውኝ ነው የመጣሁት እና አሁን ለክፍያ ነው የመጣሁት። ከዛ ለማሳደስ የህዝቡን እርካታ ምን ይመስላል የሚለውን ነገር ዳሰሳ ለማድረግ ሞክረናል ማለት ነው። እነዛን ነገሮች አብዛኛው ማህበረሰባችን አገልግሎቱ ከዚህ በፊት ከነበረው አገልግሎት አሰጣጥ አሁን ላይ የነበረው የአገልግሎት አሰጣጡ ለተቋሙ ምስጋናውን እያቀረበ የተሻሽሎ እንዳየው የሚሄድበት ሁኔታ ነው ያለው። የወረዳዎቻችን የሲቪል ምዝገባ ተቋሞቻችንን ሁኔታ መረዳት ነው። እኔ ከማብራራው በላይ የተቋሞቹ አሁን የደረሱበት ፐርፎርማንስ ሪስፖንስ ይሰጣል። ኦኬ መሻሻል አለ ማለት ነው የሚለው መልእክት እንድታገኝ ይረዳል። ይሄ መጣው ትናንት ከነበረው ብልሽት ትናንት ከነበረው ችግር በመውጣት ስራ በመሰራቱ ባለፉት 4 ዓመታት በአዲስ አበባ ከተማ በበጎ ፈቃድ አገልግሎት ከ20800 በላይ የአቅመ ደካማ ቤቶች ታድሰው ለአገልግሎት መብቃታቸውን መረጃዎች ያመለክታሉ። ጠቅላይ ሚኒስትር አብይ አህመድ የአቅመ ደካማ ወገኖች ቤት እድሳት መርሃ ግብርን ካስጀመሩ ጀምሮ የተለያዩ ተቋማትና ባለሀብቶች ይህንን በጎ ተግባር ተከትለው የአቅመ ደካማ ወገኖችን ቤት እያደሱ ይገኛሉ። የአራዳ ክፍለ ከተማም የተለያዩ ተቋማትና ባለሀብቶችን በማስተባበር የአቅመ ደካማ ወገኖችን ቤት እያደሰ ነው። በጣም ከባድ ነው። በየአመቱ ነበረ ቆርቆሮ የሚቀይረው። ክረምት ከመጣ ክረምት እኔ ሌሊት አልተኛ፣ ምክንያቱም እንደዚህ ግንብ ነበረ ይሄኛው እዚህ ያልተሰራው ቤት ማለት ነው። ያኛው ግንብ ልጆቹ ላይ ይፈርሳል ብዬ በጣም ይሰጋው ነበር። እሱማ ምን ብዬ ልንገር? ደስታ በጣም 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 ምን ብዬ ልንገር? እንዴ ሰው እኮ ከዚህ ሳሚት ግምቱ ከዚህ ከጎረቤታችን ራሱ ሳሚት ግማሹ ምን ግማሹ ይከባባሉ ግማሹ ወላ አብራሳ ተበታተናል እኮ እዚህ በተለይ አካባቢ የተነሳ ሰው ግን እድለኞች ነን፣ በጣም እድለኞች ነን እኛ እዚህ መልሰን እዚህ መመለሳችን በጣም እድለኞች። አላመንኩም፣ እውነቴን ነው ብለው አቆ ልንገር ሀላሉ ልንግ ስለነገር ቤቱ ፈርሶ እንትን ስለው ሰው ግማሹ ተሽጦ ልናላል ግማሹ ምን ይላል ተሰርቶ ገብቶ እስኪገባ ድረስ አላመንኩትም። ምክንያቱም ከሚወራ እንትን አላመንኩትም። ግን ተመስገን ነው። በቤተሰብ ከክፍለ ሀገር የሚመጣ ቤተሰብ ያለበት አካባቢ በሚያውቁ ቤት ማግኘት በጣም ትልቅ እድለኝነት ነው። አሁን ለምሳሌ ቤተሰቦቻችን ክፍለ ሀገር ናቸው። አሁን የሆነ ነገር እንኳን ቢፈጠር ቢመጡ እንዲህ ቦታ ነበረ ድሮ ሰባ ደረጃ ነበረ ምልክታቸው ከዚህ ብንነሳ የት ይመጣል? አሁን ግን ቀጥት ብሎ ይመጣል። ባለሀብቱም የሰራን ሁሉ ለመንግስቱም እድሜና ጤና ይስጣቸው፣ እንገራችን ሰላም ያርግልን። በ2015 በሰፊው እንደ ክፍለ ከተማ ከተሰራው ትልቁ ነገር ብለን ብንወስድ ወደ 161 የሚደርሱ ቤቶችን አቅም ለሌላቸው ቤታቸውን መጠገን ወይም ማስተካከል ላልቻሉ ዜጎች እንዲሰራላቸው የማድረግ ስራ ተሰርቷል። ከዚህ ውስጥ 91 አባወራዎች በቤተሰብ ደረጃ ከወሰድከው ወደ 805 የሚጠጋ የህብረተሰብ ክፍል ወይም ቤተሰብ ደረጃውን የጠበቀ የቤት ባለቤት የማድረግ ስራ እንዲሰራ ተደርጓል ማለት ነው። ይህን ስራ ማን ነው የሰራው? መንግስት የማስተባበሩን ስራ ነው የሚሰራው። አቅም ያላቸውን ባለሀብቶች በማስተባበር የተሻለ ገቢ ያላቸውን የማህበረሰብ ክፍሎች ይህን እንዲህ አይነት የተቀደሰ ዓላማ ለመስራት
ተነሳሽነት ያላችሁን የማህበረሰብ ክፍሎች በማሳተፍ የተለያዩ ግንባታዎችን እንዲገነቡ አድርገናል ፕሮጀክቶችን እንዲገነቡ አድርገናል በህገወጥ መንገድ ተይዞ የነበሩ ወደ 153 የሚደርሱ ሸዶች ምንም አማራጭ ለሌላቸው ወጣቶች የመጀመሪያ የሥራ አማራጭ እንዲሆንና ወደዚህ ገብተው የመስሪያ ቦታ አግኝተው መስራት እንዲችሉ የማድረግ ሥራ ተሰርቷል። ከዚህ ጋር ታይዞ ወደ 2000 የሚጠጋ ወጣት በተለያዩ ዘርፎች ለማሰማራት ጥረት ተደርጓል። ይሄ አጠቃላይ ካለን ከክፍለ ከተማ የወጣት ቁጥር አንጻር ወስደካየው ከዚህ ግባ የሚባል አይደለም። ግን በበጀት አመቱ መሰራት ከነበረበት ባለው ፖቴንሻል ልክ ባለው ቅር ልክ ይሄን ያክል ቁጥር ያለው ወጣት ተደራሽ ለማድረግ በተለያዩ ዘርፎች የሥራ ዕድል ለመፍጠር ጥረት ተደርጓል። የአራዳ ክፍለ ከተማ በቀበና በ6 ኪሎ በ5 ኪሎ በጊዮርጊስና በቸርቸር ጎዳና ያሉ አደባባዮችንና የመንገድ አካፋዮችን የማስዋብ ሥራ ሰርቷል።